ሰላም ጤና ይስጥልኝ በመላው ዓለም በዚህ ሰዓት ይህንን ቪዲዮ የምትመለከቱና ከዚህ በኋላ ደግሞ ከቀረጻው አስከትሎ ፕሮግራሙን የምትመለከቱ ኢትዮጵያውያን እና ኢትዮጵያውያት ወገኖቼ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በፍቅርና በጤና አደረሳችሁ አደረሰን ለማለት ወዳለሁ ይህን ለምታዩ በሙሉ ሰላም ይሁን። ሁልጊዜ ሐሳቦችን ይዘን ስንቀርብ የመጀመሪያና የመጨረሻ መዳረሻችን ኢትዮጵያ ናት። ኢትዮጵያ ሀገራችን ውስጥ ያለውን የጋራ ግንኙነታችን የጋራ አብሮነታችንን ለዘመናት ቀደምቶቻችን ማለትም አባቶቻችንና እናቶቻችን በተለምዶ በሚነለው በቀደምቶቻችን የቆየች ሀገር ፍቅራችን ስለምንሻከረ ፍቅራችን እንዲደበዝስ በዋናነት የኢትዮጵያ ጣላቶች ትርክት አድርገው ያወጡት ምንድነው ብለን ስናስብ ዛሬ ተነስተው የሚያስተራድሩ ይመስል የአጼ ምኒልክን ጉዳይ ማህበረሰቡ ወይም ህዝቡ አሊያም ትውልዱ ባልተፈለገ መንገድ እንዲረዳውና አጼ ምኒልክን ከአንድ ማህበረሰብ ጋር አጣብቆ እንዲያይ ታስቦ የመጣ ነገር ነው። ከዚህ አኳያ የዛሬው ፖለቲካችን የዛሬው ግንኙነታችን መሻከር እንብርት ወይም አስኳል አጼ ምኒልክ ናቸው ብል ማጋነን አይደለም። ስለ አጼ ምኒልክ የተሳሳተና የተዛባ ትርክት ብቅ ማለት የጀመረው ከኦነግና ከወያኔ መመስረት ጋር ተያይዞ የዛሬ ግማሽ ክፍለ ዘመን አካባቢ ነው። ስለዚህ በህቡና እጅግ በረቀቀ መንገድ ለግማሽ ክፍለ ዘመን አካባቢ መንግስታዊ ድጋፍና በጀት እየተመደበለት ግን ለሩብ ክፍለ ዘመን ወይም ከ25 አመት በላላነሰ ጊዜ በአጼ ምኒልክ ላይ ከፍተኛ የሆነ ዘመቻ ተካሂዷል። የዘመቻው ግብ አጼ ምኒልክ ስለሚነሱ አይደለም። ቀደም ብዬ ለመጥቀስ እንደሞከርኩት የአማራውን ማህበረሰብ ከሌሎች የኢትዮጵያ ህዝብ ጋር በማጋጨት ከፍተኛ የሆነ የፖለቲካ ትርፍ ለማግኘት የሚሄዱ ሰዎች ስለሆኑ በዚህ ላይ መሰረታዊ የሆኑ አግባቦችን አንደኛ በማስረጃ ያስደገፍኩ ሁለተኛ እዚህ ጋር የሚነሱ ጥያቄዎች ለባስተያየት የምታነሷቸውን ጥያቄዎች እየመለስኩ የሚሄድበት አግባብ ይኖራል በያስባለሁ። ምክንያቱም ደጋግመው የተከሉትን የመርዝ መርፌ የማርከሻ መርፌ ወቅቶ ትውልድን ማዳን አንዱ ግዴታችን ስለሆነ ነው አጼ ምኒልክን ማቅረብ የጀመርኩት። እንግዲህ የኢትዮጵያ ዘመናዊ ታሪክ እንለዋለ እንደምታስታውሱት የአፍሪካ ታሪክ በሶስት ነው የሚከፈለው እንደምታውቁት። አንደኛው ቀድመ ኮሎኒያል ነው የሚባለው ተመልከቱ ከቅኝ ግዛት በፊት በቅኝ ግዛት ውስጥና ድህረ ቅኝ ግዛት ማለትም ከቅኝ ግዛት በኋላ ተብሎ ነው የሚከፈለው። ከአፍሪካ ታሪኳ የጥንት ታሪክ የማከለኛው ዘመን ታሪክ ዘመናዊ ታሪክና የቅርብ ጊዜያችን ታሪክ ተብሎ ancient history, medieval history, modern history እና contemporary history ተብሎ ልክ በአውሮፓውያኑ ተርታ ታሪኳ የተጻፈላት ብቸኛ ሀገርም ኢትዮጵያ ናት። ይሄን አንስቼው አላቅም ግን በደንብ እንድታውቁት የሚያስፈልገው። ስለዚህ የዘመናዊ ታሪክ ጀማሪ ወይም ወጣኒ አጼ ቴዎድሮስ ናቸው። አጼ ቴዎድሮስ የጀመሩትን የኢትዮጵያ ታሪክ አጼ ዮሐንስ አስቀጠሉትና አጼ ምኒልክ ደግሞ በጣም በሰፊው የዘመናዊ ታሪካችን እንብርት ወይም አስኳል ሆነው ወጡ። ማነጻጸርም እንዳስፈላጊነቱ ይቻላል። አንዳንድ ጥያቄዎች በዚህ ዙሪያ የሚነሱ ስላሉ የመጀመሪያውና ትልቁ ነገር የአጼ ምኒልክ ስብዕና ምን አይነት ነበር ብለን እንመልከት። አጼ ምኒልክ በስብዕናቸው ሁሉንም ህዝብ የሚወዱ በማህበረሰብ መካከል መከፋፈልን የማይፈጥሩ በርግጥ የብዙ ሰዎች አጠቃላይ መነሻ ሆኖ ለምሳሌ የግር ኳስ ቡድን ሲጫወት አካባቢያችንን እንደግፋለን ዓለም አቀፍ የሆነ ሩጫ ቢደረግ ኢትዮጵያን እንደግፋለን ሰው አካባቢውንና ራቅ ያለውን ቦታ መደገፍ እንዳለ ሆኖ የአጼ ምኒልክ መነሻ ሸዋ ነበር። የሸዋ ኦሮሞንና የሸዋ አማራን የሚያቀርቡትን ያህል ጎንደርና ወለጋን አላቀረቡም ወይም ጎጃምንና ቦረናን አላቀረቡም ለነዴ የምንችልበት የተወሰነ ነገር ሊኖር ይችላል ግን ያጼ ምኒልክ ስብና እንደሱ አይነት አልነበረም።
በመጀመሪያ ደረጃ የምትወዱትን ሰው ቁልፍ ሰው ምንድነው የምታረጉት? ያጼ ምኒልክን ስብና ስትሉ ቁልፍ ሰው የመከላከያ መከላከያ ላይ ሚኒስተር አይደለም። አሁን የመከላከያ ሚኒስተር የታማጆር ሹም ይለያያል። ያን የመከላከያ ሚኒስተርም ጦሩን የሚመራው የታማጆር ሹም ቁልፍ ሰዋቸው ነው። ስለዚህ ቁልፍ ሰው ያደረጉት ጎበና ዳጬን መጀመሪያ ላይ በኋላ ደግሞ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ነው። እነዚህ ሁለቱን ሰዎች ብትመለከቱ ጎበና ዳጬ ሙሉ በሙሉ በዚህ አሁን በያዘን የብሔረሰብ ጦስ ጥንቡሳት ከተነሳን ሙሉ ኦሮሞ ነው ጎበና ዳጬ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ደግሞ የኦሮሞና የጉራጌ ድብልቅ እንዳላቸው ይነገራል። ጉዳያችን ጉራጌ ናቸው ኦሮሞ ናቸው የሚለው አይደለም። ነገር ግን ምኒልክ ከተነሱበት የሸዋ አማራ ግን አይደሉም። ስለዚህ ስብናቸው አንደኛ እና አብይ አባታቸው ትክክለኛ ታሪክ ይታወቃል። ንጉስ ኃይለ መለኮት ናቸው። እናታቸው አገልጋይ ነበሩ ቤተ መንግስት ውስጥ። ስለዚህ ያጼ የንጉስ ኃይለ ስላሴ በኋላም የንጉስ ኃይለ መለኮት ቤተ መንግስት ውስጥ አገልጋይ ከነበሩ እኚህ አገልጋይ ሴት መነሻቸው የት ነው የሚለውን ተተን መልካቸውን የንጉስ ምኒልክን የንጉሰ ነገስት ምኒልክን መልክ ስንመለከት መነሻቸው ብዙዎች አሁን የሚከራከሩ ሰዎች እጅግ በጣም የተዋቡ ቆንጆ የሆኑናት አማራናት አላቸው ብለው አንዳንድ በታሪክ ላይ ጽሑፍ ተሻ ያደረጉም እናደንቃቸው ሰዎች ሲከራከሩ አይታችኋል። እውነት እኛ ኃይለ መለኮት ውብ ሆነው እንደገና ደግሞ እናታቸው ከአማራ የተገኙ ውብ ቆንጆ ሴት ከሆኑ ምኒልክ ውብ መሆናቸው አጠራጣሪ አይደለም። እኛ ውብ የምንለው እግዚአብሔር የሰራው ሁሉ ውብ ነው። እኔ ራሴ ውብ ነኝ፣ በጣም በጣም ውብ ነኝ። ጥንቅቅ ያልኩ ሜትር ከ88 ወይም ከ89 ቁመት ያለኝ አፍሪካዊ መልክ ያለኝ አፍንጫዬ በመጠኑ ተኛ ያለ ከንፈሬ ደባደቦ ውብ መልክ ያለኝ ነኝ። ስለዚህ ውብ ናቸው። ግን እንደው ወደ ጥቁር ከሁለት እንትን ምንድነው ቲማቲም እና ቲማቲም ተክሎ ድንች ማግኘት ላይ አልከራከርም። ግን መነሻቸው የስለሆነ ባጭሩ የጦር ሚኒስትራቸው ያደረጉት ኦሮሞ ነው። ከዛ ውጪ ሚኒስትሮቻቸው ወይም አማካሪዎቻቸው ወደ አማካሪነት የሚመጡበት ትልቁ ነገር ብቃት ነው። ምኒልክ ጋ ብቃት ነው። ሌላው ትልቁ ነገር በዓለም ታሪክ ውስጥ በጥንቃቄ ከፈተሻችሁ ከምኒልክ በስተቀር ከፍተኛ የሆነ ጦር ያለው ከፍተኛ የሆነ ኃይል ያለው በሚገባ የተደራጀ ሰራዊት ያለው በቀጥታ ወደ ውጊያ ከመግባት ይልቅ አባት እሆናለሁ ልጅ ትሆነኛለህ ብሎ ውጊያን በመቀነስ ከስድስት ቦታ ያልበለጠ ተዋክቶ በብሔረሰብ ደረጃ 80 ነገር ግን ብንሸነሽ ነው ከ500 የማያንስ ማህበረሰብም ስድስት ቦታ ብቻ ተጋጭቶ ትልቅ አገር የሰራ ብቸኛ ሰው አብይ ምኒልክ እምዬ ምኒልክ ናቸው ወይም ነው አባቴ ስለሆነ። ስለዚህ ስብእናቸው ጋር ስንመጣ ለምንድነው እምዬ የተባሉት ብላችሁ ስታስቡ ወልደ መስቀል ታሪኩ አርካይቭ አለ። አሁን በአዲስ አበባ ዩኒቨርሲቲ ስር ገብቷል። እዛ ገብታችሁ ማየት የተለያዩ እሳቸውን ታሪክ ማየት ይችላልላችሁ። ፍትህ ሲሰጡ በተከሳሽ ቦታ ቁጭ ቁቁ ማን ነው ጭምር በመቆም እባካችሁ ማሩልኝ ብለው የሚለምኑ ናቸው። ውሳኔው የእናንተ ነው። ነገር ግን ማሩልኝ ብለው የራሳቸውን ስልጣን ከሌሎች ጋር የሚጋሩ ሰው ናቸው። ሌላው ምኒልክ የአዲስ አበባን መሬት ባላባቶች የተለያዩ እንግዲህ እንደምታዩት ቀደም እንዳልኳችሁ የኦሮሞ የጉራጌው የከምባታው የሃዲያው የተለያዩ አይነት ባላባቶች ነበሩ። በምኒልክ ጊዜ ባላባት የሚባለው ያካባቢው ሰው ነው፣ ከውጭ የመጣ አይደለም። አንድ ጊዜ አቶ በቀለ ገርባ ተናግረውታል። እኔ በተወለድኩበት አካባቢ ያሉት ባላባቶች በሙሉ ኦሮሞዎች ናቸው ብለው ተናግረዋል። ተመልከቱ፣ ምኒልክ በኢትዮጵያ ውስጥ የፌዴራሊዝምን ጽንሰ ሐሳብም ያመጡ ናቸው። እያንዳንድህ በውስጥ ጣልቃ አልገባም፣ አካባቢን ታስተዳድራለህ፣ የአካባቢ ገዢ አንተ ነህ። ነገር ግን በእኔ ስር መሆንህን ለማሳየት በአመት ግብር ትልካለህ። በጣም መለስተኛ ግብር ነው የሚቀበሉት። የአካባቢው ባላባቶች ነበሩ እንትን የሚሉት። ስለዚህ በሰው አስተዳደር ውስጥ ጣልቃ የማይገቡ ኢትዮጵያን በተረጋጋ መልኩ በአንድነት ለመምራት የሚፈልጉ ሁሉንም በጋራ ያዙ ናቸው። ሲከፋፈሉ መሬት ምንድን ነው ያሉት? አረ ምኒልክ ጥሩ ጥሩን መሬት እኮ ይዘውት ጨርሰዋል እነዚህ ባላባቶች ሲሏቸው ምንድን ነው ያሉት? መሬት የእግዚአብሔር ነው፣ እኔ መሬት አያስፈልገኝም፣ ያለሁት የምኖርበት ቤተ መንግስት ይበቃኛል፣ ውጭ ላይ ምን ያደርግልኛል? ይህንንም ጥየው ነው የሚሄደው ብለው ይሄው ዛሬ ብዙዎቻችን ገብተን የምናየው ግዙፍ ቤተ መንግስት ሆኗል። እስቲ መራራ እውነት በኢትዮጵያ ታሪክ ከሚለው መጻፌ ላይ ስለ አጼ ምኒልክ እንደው አንድ ነገር ላንሳላችሁ።
ከወለጋ ጋር እንመልከት። አሁን አጼ ምኒልክ ላይ ከፍተኛ የሆነ ጥላቻ አለ ወለጋ አካባቢ ነው። ግን በጣም የሚገርመው ነገር ወለጋ ላይ አጼ ምኒልክ ሲሄዱ አንድም ጥይት አልጮሁም። እንደው በደንብ እንግዲህ ነገርን ከስሩ ውሃን ከጥሩ መሰለኝ የሚባለው እናንሳው። ወለጋ አንድም አይነት ተኩስ ከአጼ ምኒልክ ጋር ያላከናወነ ከመሆኑ በላይ በዘመቻቸው ላይ ከሸዋ ኦሮሞ ቀጥሎ ዋነኛው ተዋናይ የነበረው የወለጋ ኦሮሞ ነው። ግጭትም አልነበረም፣ ቁርቁስም አልነበረም። ኩምሳ ሞሮዳና በኋላ ገብረ እግዚአብሔር የክርስትና ስም ያደረገው ጆቴት ሁሉ የወለጋ አስተዳዳሪዎች የምኒልክ ቀኝ እጆች የነበሩ ናቸው። ምንድን ነው ያደረጉት ምኒልክ? እንመልከት። መራራ እውነት በኢትዮጵያ ታሪክ ገጽ 238 ላይ ስናይ እንዲህ ይላል። ንጉሥ ምኒልክ በ1878 ጎበና ዳጬን ወደ ወለጋ ልከው ከኩምሳ ጋር እንዲነጋገሩ አደረጉ። ተመልከት፣ ጎበና ዳጬን የላኩበት ምክንያት ኦሮሞ ከኦሮሞ ጋር በቋንቋው ይወያይ፣ በቋንቋው ይነጋገር የሚል ነው አደረጉ። ጎበናም በምኒልክ ሐሳብ ከኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬቱ የእናንተ ነው። ተመልከቱ፣ በሰላምና በፍቅር ብትገቡ መሬቱ የእናንተ ነው። በወለጋም ከኩምሳ በላይ የሚሾም ሰው የለም። አያችሁ፣ በወለጋም ከኩምሳ በላይ የሚሾም ሰው የለም። እንግዲህ ተመልከቱ፣ እራሳችሁን በውስጥ ጉዳያችሁ ማንም አይገባም፣ የምታስተዳድሩትም እናንተ ናችሁ፣ ከኩምሳ በላይ የሚሾም ሰው የለም ካሉ በኋላ አገሩንም የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ተመልከቱ፣ መሬቱንም የምታስተዳድረው ህዝቡንም የምታስተዳድረው የምታስገብረው አንተው ባላባቱ ኩምሳ ነህ። ለምኒልክ መገዛትን የምታስታውቀው በአመቱ ለምኒልክ ትገብራለህ። ተመልከቱ፣ ይህን ያሉት አንድ። ሁለተኛው አጼ ምኒልክ ብዙ ጊዜ ከሚነሳባቸው ነገር አንዱ እና በጣም ሰፊው የአገሬ ሰው ሰው አትግደል፣ በሌላ በጸያፍ ስሙ ኦሮሞም ቢሆን ብለዋል፣ ኦሮሞም ቢሆን ብለዋል በሚል ምኒልክን ይከሷቸዋል። ኦሮሞን እንዳንቋሸሸው አድርገው ባለቤታቸው ባፈና ማናት የሚለውን ትተን፣ በእናታቸው ግን ምንድናቸው ምኒልክ የሚሉት የሚለውን ትተን፣ ነገር ግን እውነት ያሉት ነገር ምንድን ነው? እሳቸው የአገሬ ሰው ሰው አትግደል ኦሮሞም ቢሆን ብለዋል የተባለው ነገር አንድም መዝገብ ላይ፣ አንድም ጦማር ላይ፣ አንድም ሰነድ ላይ አናገኘውም። ያሉት ግን ቃል በቃል ይሄን ነው። ገጽ 247 እንዲህ ይላል፣ ይድረስ ከአባ ጅፋር በአዋጅ ያለ በአዋጅ ተጽፎ የተቀመጠ ዛሬ ማንኛውም ኢትዮጵያዊ ሊያየው የሚችል በኩረ ጽሑፍ ነው። ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ከእንግዲህ ከእጅ ገባልኝ ብለህ ልብ አድርጉ። ከጃንጀሮ ነው የሚሉት፣ ጃንጀሮ ዛሬ የምንላቸው እንትኖች ናቸው። እሱን ራሱ በክፋት አልገለጹትም። በወቅቱ ይጠራበት የነበረው ስም ጃንጀሮ የሚባለው ዛሬ የሚባለው የደቡብ ብሔረሰብ ጋላ በሚል ስያሜ ይጠራ ነበር። ስለ ቃሉ የት መጣ ስለመሳሰለው ብዙ ክርክራት፣ ገላ ግባ ከሚለው ጋላ ግመል ከሚለው ከተለያዩ ነገሮች ገላገላ ብለው ከመግባታቸው ጋር ልናያይዝ የምንችልበት እድል አለ። ግን በኋላ ደግሞ ሌሎች ሰዎች እንደነ አለቃ አጽመ ጊዮርጊስ አይነቶቹ በመጥፎ ስለተረጎሙት መጥፎ ሆኗል። እንዲህ ነው የሚለው፣ ከጃንጀሮ ወደ አንተ ሀገር የመጣውን ጋላ እንግዲህ እጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ፣ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት፣ የሰው ባሪያ የለውም። ተመልከቱ፣ ሁላችንም የእግዚአብሔር ባሪያዎች ነን። ምኒልክ እንዲህ ነው ያሉት፣ ሁላችንም የእግዚአብሔር ባሪያዎች ነን፣ የሰው ባሪያ የለውም፣ ባሪያ ነው እያልክ አትሟገት። እነዚህ ሶስት ቃላት እየደጋገሙ ሲያነሱት አላችሁ፣ የሰው ባሪያ የለውም፣ ሁላችንም የእግዚአብሔር ባሪያዎች ነን፣ ባሪያ ነህ ብለህ አትሟገት ብለው የሚከራከሩት ማንን ነው? አባ ጅፋርን ነው። አባ ጅፋር ማን ናቸው? ኦሮሞ ናቸው። ምን ያደርጉ ነበረ? የደቡብ ማህበረሰቦችን እያያዙ በባርነት የሚያስቀምጡና በባሪያ ንግድ ወደ ውጭ የሚሸጡ ነበሩ። ይሄ ነገር ምኒልክን አስቀየማቸው። ስለዚህ መቀየማቸውን በጦርነት አይደለም የገለጹት፣ በስምምነት እጅግ በተረጋጋ ሁኔታ የጅማ አባ ጅፋርን ይድረስ ከልጄ እያሉ ተመልከቱ፣ ለልጄ ጅማ አባ ጅፋር ብለው ይጽፉለትና እንደገና የሚለውን የሰው ባሪያ የለውም ካሉ በኋላ ሁላችንም የእግዚአብሔር ባሪያዎች ነን። እንዴት ደስ ይላል! ምኒልክ እንዲህ ነው ያሉት፣ ገጽ 247 ሁላችንም የእግዚአብሔር ባሪያዎች ነን። ተመልከቱ፣ እኔም ባሪያ ነኝ የሚለውን ነገር ያስገባሉ። እግዚአብሔር ከሰው መካከል አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ተመልከቱ፣ ምኒልክ እንኳን ሊጨክኑና በሰው ላይ አደጋ ሊያደርሱ እንኳን ጡት ሊቆርጡና ሊያስቆርጡ ቀርቶ በሰው መጨከን አይገባም የሚሉ ናቸው። ጨክነው ቢሆን ኖሮ ይህንን ቃል ደፍረው ከአኖሌ በኋላ ከጨለንቆ በኋላ ባልተናገሩት ነበር።
በደም ባርጋቹ አስተመልከቱ የእግዚአብሔር ባሪያዎች ነን ይሉና እግዚአብሔር ከሰው ማር ከሰው አልቆ ሲያስገዛ ግዜ በሰው መጨከን አይገባም ይላሉ ምኒልክ። ጨካኝ አልነበሩም፣ በጣም ርህሩህ፣ በጣም ደግ፣ አሳምነውኝ የምወዳቸው አሳምነውኝ የማከብራቸው ባለ ታሪክ ናቸው። እንደውም እንዲያሉ ለሰው ቢያዝኑ እድሜ ይሰጣል። ተመልከቱ ጦርነት ላይ እንዴት ተጠንቅቀው እንደሚገቡ፣ እንዴት ተጠንቅቀው ሰው እንዳይጎዳ እንደሚያደርጉ በደንብ ማየት ይቻላል። ለሰው ቢያዝኑ እድሜ ይሰጣል አሉ። እድሜ ጠግበው ነው የሞቱት፣ እግዚአብሔር ይመስገን። እውነትም ለሰው ቢያዝኑ እድሜ ይሰጣል። ከኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሰው አመቶ ተቀምጧል። ተመልከቱ የሸዋ ኦሮሞን ሸዋን የራሳቸውን የሚያደርጉት፣ ምክንያቱም ሸዋ የሁሉም አንድ ላይ ማቅለጫ እምብርት ወይም ደግሞ ማዕከል ናት። ሁላችሁም እንደምታውቁት የማክዙማይት ስሮ መንግስት ነበር፣ የሸዋ ሱልጣኔት ምንለው የኢፋት ስሮ መንግስት ነበር፣ የአዳል መንግስት ነበር፣ ሀዲያ ነበር፣ ሶማሌዎች ነበሩ። ስለዚህ እዚህ ጋር ያለችው ሸዋ አሁን የሁላችንም ናት ስል ታሪካዊ ማስረጃዎችን ጠቅሼ ነው። ከእኔም ጋር በእግዚአብሔር ቸርነት ብለው ማንን ነው የሚያስቀምጡት? ጎንደሬን ውጭ አድርገው ነው። ተመልከቱ እዚህ ሸዋ ተቀምጧል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ተመልከቱ ጎንደር ሀገሬ ልግባ ያለ እንደሆነ፣ ወደ ጎንደር ልመለስ ያለ እንደሆነ ባሪያ ነህ ብያለሁ፣ ይዘውም እኔ ጋር ተቀምጧል ይላሉ። ተመልከቱ በደንብ አድርጋችሁ ተመልከቱ። በጣም ነው ማዝነው። ዳግም ወደደው ተመቸው ቦታ ላይ ይቀመጣል እንጂ ከአንተ ጋር ተነስቶ ይላሉ ወደ ጃንጀሮ ብሄድ ወደ ሌላ ወደ ወደደው ሀገር ብሄድ የእኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮ ሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ሀገር ሌላውም ገዢ ሁሉ የእኔ ዜጋ ነው ብለህ አየ አትያዘው። ድሃው እወደደው እተመቸው ቦታ ይደር። እንግዲህ ምኒልክ መራራው ነው በኢትዮጵያ ታሪክ በሚለው መጽሐፌ ላይ እና በተለያዩ ጦማሪዎች ላይ እንደተደጎሰው ድሃው እወደደው እተመቸው ቦታ ይደር፣ በአንተ ውስጥ ጉዳይ ገብቼ አላስተዳድርም፣ ማንም ግብር የማይሰበስብ በዓለም ታሪክ ውስጥ እስከ ዛሬ የለም፣ ማዕከላዊ መንግስቱ ነው የተለያየ ነገር ይሰራል። ከዛ በኋላ የሰበሰቡትን ግብር በአመት አንዴ ግብር ትልክልኛል ካሉ በኋላ እምዬ ምኒልክ የሰበሰቡትን ግብር ምን አደረጉበት? ግብሩን በሉት? ግብሩን ዋጡት? ግብሩን ወደ መቃብር ይዘው ሄዱት? ምኒልክ ወደ መቃብር ይዘው ሄዱት መልካም ስማቸውን መልካም ዝናና በአፍሪካ የታፈረች ታላቅ አገር ናት ምኒልክ። ማንም ሰው ምኒልክን መናገር የማይችለው አጠገባቸው ቆሞ ስለ ምኒልክ ዝቅ አድርጎ መናገር የማይችለው ዛሬ እናንተ የምትሉትን ግፍ የምትሉትን ነው። የሆነውን አይደለም፣ የሆነውንማ ይኸው እየነገርኳችሁ ነው። እናንተ የምትፈጽሙትን ግፍ ምኒልክ ሰምተውት አያውቁም። ቢኖሩ ምን ይሉ ይሆን? ምኒልክ ቢኖሩ በህይወት ቢቆሙ በሳቸው አስተዳደር ስለ ይሄ ቢፈጸም ከቶ ምን ይሉ ይሆን? በሰው መጨከን እድሜ ያጎላል፣ እድሜ ይቀንሳል። ድሃው የወደደው የተመቸው ቦታ ይደር፣ በውስጥ ጉዳያችሁ ጣልቃ አልገባም፣ ባላባቱ አንተ ነህ በቀለ ገርባ መስክረውታል። በአካባቢ ባላባቱ ኦሮሞ ብቻ ነው፣ አንድም ሌላ አልነበረም ብለዋል። ይሄ ናቸው ምኒልክ፣ ይሄ ናቸው ዛሬ ይህን የሰበሰቡትን ግብር ዘመናዊ ስልጣኔዎች በሚል ከገጽ 242 ጀምሮ እስከ ገጽ 244 በስፋት አስቀምጨዋል። ይህን ሳነሳሉልም 1883 1876 ለትማረፊያ ገና ታች እያሉ ለትማረፊያ የሚባል ሰጥተው የመጀመሪያውን ጂኦግራፊክ ሚሽን የተቀበሉት ምኒልክ ናቸው። 1883 ከካውንት ፔትሮ አንቶኒሊ ጋር ያደረጉት ውይይት የንግድ የሰላምና የመሳሰሉት ነው። ስለዚህ ምኒልክን በአጠቃላይ አሁን ጥያቄዎች የፈለገ ሰው ማንሳት ይችላል። ጥያቄዎች እዚህ ጋር ከዚህ በኋላ ወዲ ንጉሴ የሚላለ እዚህ ጋር ጥሩ የሆነ የልብ ምልክት እያሳየ ነው። ከሱ ጀምሮ ጥያቄዎች አንስታችሁ መነጋገር እንችላለን። አጼ ምኒልክ ላይ የሚነሱትን ትርክቶች ታዋቸዋላችሁ። አሁን ጡት ቆረጡ የሚባለውን ትርክት እንዴት አድርጌ ላፈርሰው መሰላችሁ? አንደኛ በዚህ በመራራ እውነት መጽሐፌ ላይ እንዳሳየኋችሁ በሚገባ ለሰው ባይጨክኑ በሰው ላይ እድሜ ይሰጣል ማለታቸውንና ጭካኔ በጣም የተወገዘና የተረገመ መሆኑን መናገራቸው አንድ ማሳያ ነው። ሁለተኛ በኢትዮጵያ ታሪክ ውስጥ ከፍተኛ ውጊያ የተካሄደው ከወላይታ ጋር፣ ወላይታ ጡት አልቆረጡም። ወላይታ ጡት ሳይቆርጡ አኖሌሌ ጡት የሚቆርጡበት አንዳች ጠብታ አመክንዮ የለም። በደንብ አስተምሩት ባካችሁ ትውልዱን። እዚህ ጋር የምናገረው በሻይ ቤት፣ በተለያየ ቦታ፣ በመዝናኛ ስፍራ፣ በተለያዩ ጊዜ ፖለቲካዊ ውይይት ስታደርጉ መከራከሪያ እየሆኑ የመጡት ምኒልክ ስለሆኑ ቪዲዮን አሳዩዋቸው። እኔ አልጠቀምበት፣ 5 ሳንቲም አልወስድበትም። በነፃ ለህዝብ የምሰጠው ነገር ነው። ስለዚህ ወላይታ ጡት ይቆርጡ ነበር አልቆረጡም በሏቸው። ከወላይታ ቀጥሎ ከፍተኛ ውጊያ የተካሄደው ጠንካራ ከነበረውና
በርካታ የደቡብ ግዛቶችን በጉልበት ያስገብርና ይጨፈልቅ የነበረው ራሳቸው የካፋ ልጆች የጻፉት አለ። የካፋ መንግስታት አጭር ታሪክ በሚል በቀለ ወልደ ማርያም አዴሎ ጓደኛዬ በታሪክ ትምህርት ማስተርስ ዲግሪ ያለው አሜሪካና ኢትዮጵያ የሚኖር በሚገባ ገልጿል። እዛ ጋር አስቀምጧል ከካፋ ጋር ነው የተደራጀ ስለነበር ሁለተኛው ሌሎች የተበታተኑ ናቸው። ከፍተኛው ጋር የተደረገው ካፋ ላይ ጡት አልቆረጡም አይደለም እጅም አልቆረጡም ምንም ነገር አላደረጉም። የሚነሳ ነገር የለም። ምኒልክ ላይ በሰው መጫከን ክፉ እንደሆነ ነው የሚናገሩት። ጦራቸውን አስጠንቅቀው ነው የሚልኩት። ስለዚህ ካፋ ላይ ጡት አልቆረጡም። ሶስተኛው ጨለንቆ ነው። የጨለንቆ ውጊያ ከሐረሪ ጋር የተገናኘ ነው። ኢሚር አብዱላሂ ጋር 1887 የተደረገው በግሪጎሪ ዘመን ቀመን ጨለንቆ ላይም ጡት አልተቆረጠም። ፈለጉና የጡት መቁረጥ ትርክት ሰሩና በጽሁፍ ለመርዝነት የታደለው የስነ ጽሁፍ ብቻ ሰው የታሪክ ሰው ያለው ነው ተስፋዬ ገብረ እባብ ወይም ግብረ እባብን ቀጠሩና የቡርቃ ዝምታ በሚል የጥላቻው ጫፍ ምንድነው ያለው የቡርቃውን ዝራሱ አማራ በመምጣቱ ተከፍቶ ከላይ መፍሰሱን ትቶ ከስር መሬት ለመሬት ሄደ በማለት ግሪጎሪ ስታንተን ለጅምላ ጭፍጨፋ ሰዎችን ማዘጋጀት ላይ ያስቀመጣቸውን 10 ደረጃዎች በሚፈጽም አግባብ ሆነ። ታዲያ ይሄ ከሁሉም ጋር ተሰናኝቶ የኖረው የአማራ ማህበረሰብ የሸዋ ኦሮሞ ማህበረሰብ በሌላው በከፍተኛ ደረጃ እንዲጠላ የተደረገው ይሄ ነው። ሌላው አሁን የአማራ ማህበረሰብ በየቦታው እየተጎዳ የሚገኘውን ካያችሁት ማን ነው በአኖሌ ጦርነት ላይ ያልተሳተፈው ነው። ይሄ በደንብ ልትይዙት ይገባል። ሶስተኛው ነጥብ አኖሌ ላይ ጎጃም አልተሳተፈም። ወለጋ ነው የተሳተፈው፣ የሸዋ ኦሮሞ ነው የተሳተፈው፣ ደቡብ ነው የተሳተፈው፣ ጅማ፣ ጎማ፣ ጉማሌ፣ ሙይናርያና ጌራ የተባሉ የግቤ ኦሮሞ ግዛቶች ናቸው የተሳተፉት። እነዚህ ናቸው ዛሬ አርሲ ውስጥ ያሉት ምታገኛቸው ኦሮሞዎች፣ በሰፊ ቁጥር ምታገኛቸው እነዚህ ናቸው። ጎጃም የለም፣ ጭራሽ አንድም ጎጃም የለም። ምክንያቱም ጎጃም አኖሌ ጦርነት ሲካሄድ ብዙ ሰዎች የሚስቱት ነገር የአኖሌ ግጭት ሲካሄድ የአኖሌ ጦርነት ሲካሄድ የኢትዮጵያ ንጉሰ ነገስት የነበሩት አጼ ዮሐንስ ነበሩ። ቀጥሎ 3 አመት ኖረዋል ከአኖሌ በኋላ። ከጨለንቆ በኋላ 2 አመት ኖረዋል አጼ ዮሐንስ በኢትዮጵያ ንጉሰ ነገስትነት። ስለዚህ ጎጃም ከአጼ ዮሐንስ ስር ነበር፣ በአጼ ዮሐንስ ስር ነበር። ከምኒልክ ጋር የሚጋጭ ነበር። ሊሙሌ ተዋግቷል፣ ምባቦሌ ተዋግቷል። ጎንደር አልነበረም ጭራሽ። አኖሌ ምን እንደሆነ አያውቀውም። ወሎ አኖሌ ምን እንደሆነ አያውቀውም። ስለዚህ ከየት አመጣችሁት? አማራው ተነስተ ዘመተ የሚል ትርክት እንዲኖር በሚያስችል አግባብ ሲጀመር አማራው አካባቢ ያለው የሚያስቀው ነገር ስለ ምኒልክ ሲናገር አማራውን ለማደንዘዝ ነው የሚለው። ወያኔዎች ናቸው ቀምሞ የሰጧቸው። በጉ መንጋ ይነዳል። ምን እንዲታሰብ ነው? ምኒልክ የአማራ ብቻ ናቸው ተብሎ እንዲታሰብ? አማራውን ለማደንዘዝ ነው ከተባለ ምኒልክ የአማራ ብቻ ናቸው ማለት ነው። በጣም እኔ ሰው ያለው የአእምሮ ድርቀት ያሳዝነኛል። በጣም ያሳዝነኛል። የአእምሮ ድርቀት፣ የአእምሮ መቀንጨር፣ የአእምሮ መቀጨጭ። አማራውን ለማስተኛት ነው ሲሉ ምን እያሉኝ ነው? ምኒልክ የአማራ ናቸው እያሉ ነው። እኔ ግን እኔ ስለሆኑ ነው። ምኒልክ አባቴ ስለሆኑ ይሄን ሀገር ስለሰጡኝ በቅኝ ግዛት አልተገዛሁም ብዬ እንድናገር ስላደረጉኝ የአፍሪካ የነጻነት ክብር the source of pride and respect for the black population at the global level በዓለም አቀፍ ደረጃ የጥቁር ህዝብ ክብርና ኩራት የሆነች ሀገር የሰጡኝ ስለሆነ a giant eye of his time ስለሆኑ ነው። አብርሃም ሊንከንን አሜሪካውያን በሙሉ ነው የሚኮሩበት። የአንድ አርገው አይሰጡትም። እንደ አሜሪካ ዳይቨርስ ፖፑሌሽን ያለበት የለም። የወርልድ አልማናክም በየአመቱ የሚወጣውን ተመልከቱት። ዳይቨርስ የሆነ ህዝብ ያለው አሜሪካ ነው። አብርሃም ሊንከን እኛ ነው ይላሉ። ከአብርሃም ሊንከንም ጋር ላነጻጽርላችሁ ሌላ ነጥብ። አብርሃም ሊንከንና ምኒልክን ስትዋቸው ምኒልክ ባርነትን አጠፉ። እንደውም አዋጅ ላነብላችሁ እችላለሁ ከዚህ ላይ አውጥቼ። ጭራሽ የባሪያ ንግድ እንዳዋጣ ስትሰሙ ዳር ዳር ያለው ሚስቱንም ልጁንም ጭምር ይሸጥ ጀመር። ተመልከቱ ሰው በሚስትና በልጁ ከዛሬ ጀምሮ ባሪያ ስትሸጥ ባገኘ ይሄንን ነው ማደርገው ብለው የጻፉት አዋጅ የተጻፈ የተቀመጠ አለ። ልብ ወለድ አይደለም፣ ተረት ተረት አይደለም። ምኒልክ የተናገሩት ተጨባጭ ነገር አለ። ስለዚህ አብርሃም ሊንከን ግን ምንድነው ያለው? 1863 ላይ ኢማንሲፔሽን ፕሮክላሜሽን ሲያወጣ 1863 ሆምስቲድ ሎ ሲያወጣ በቃ ባሪያ መሆናቸውን ብቻ እንተው፣ ግን ጥቁሮቹ ከነጩ ጋር ቢሮ መስራት አይችሉም ነው ያለው። ቢሮ ገብተው መስራት ባይችሉም ምንም እንኳን እንደነጩ ያሳሰብ ደረጃቸው ትልቅ ባይሆን ብሎ ተሳድቦ አብርሃም ሊንከን ዛሬ በአለም ላይ እንደ ትልቅ ነገር ይታያል። ሰድቦ ነው ጥቁሮች 100 አመት ልብ አድርጎ 1863 ይሄንን ብሎ
እስከ 1963 እስከ 100 አመት ጥቁርና ነጭ አንድ ክፍል አይማሩም። አብርሃም ሊንከን የጥቁሮችን ባርነት ይቀራል እንጂ አላስቀረላቸው። አንድ ክፍል አይማሩም ከነጮች ጋር። ቢሮ ገብተው መስራት አይችሉም። ከነጭ ጋር እኩልናቸው ተብሎ እንዲወሰዱ አብርሃም ሊንከን አላደረገም። ብቻኛ ያደረገው ነገር ምንድነው? ብጣሽ መሬት ሰጣቸው ከጆዳፍ የሆነ ኑሮ እንዲኖሩ። ጥቁሮቹ አሜሪካ ውስጥ የምናየው ኑሮ ይኖራሉ። ይሄን ስላለ ብቻ እንደ ግዙፍ ነገር ይታያል። አብርሃም ሊንከን ሊንከንና ምኒልክን ብታወዳድሯቸው ጭራሽ አይገናኙም። አብርሃም ሊንከን የተሰራ ሀገር ነው የተረከበው። ምኒልክ ግን ያልተሰራ ሀገር ተረክበው በሚደንቅና በሚያስደምም ሁኔታ ዘመናዊ ትምህርት አምጥተው ዛሬ የሚሰድቧቸው ሰዎች ምኒልክን እሳቸው ናቸው ያስተማሯቸው። ምኒልክ ባይኖሩ ኖሮ አባቶቻቸው ነጭ ተሸክመው እንደውም አልቀው ምናልባት እነሱ በትውልድ ላይ ኖሩ ይችሉ ነበር። ስለዚህ ምኒልክ ጅግ በጣም የተለዩ ሰው ናቸውና አህመድ ሀበሽ ትክክል ላይ ነኝ ጀግና ኑርለ እንዴ ጥያቄ እየጠየቅኩ ነው። እባካችሁ እስቲ ጥያቄ እየጠየቅኩ ነው። ወደ ላይም የመጣ ካለ ትክክል ነኝ ጀግና ኑርልኝ ነው የሚለው ግርማ ስላጼ ሱስኒዮስና ስላጼ ፋሲልና ስለ ኦሮሞ ጀግና አዲስ አበባ ቢነግሩን የበለጠ ደስ ይለናል ነው ያለው። በጣም ጥሩ ነው። አጼ ሱስኒዮስ እንግዲህ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ካቶሊክ እንዲኖር ያደረጉ ናቸው ከ1622 እስከ 1632። በዚህ ተነሳ ከፍተኛ ግጭት እና ደም መፋሰስ ሲፈጠር ባጭሩ ለልጃቸው ለፋሲለደስ ስልጣኑን በ1632 ለቀው ወደ ገዳም ሄደው የራሳቸውን ህይወት የመሩ ናቸው። አጼ ፋሲለደስ ደግሞ ክሎዝ ዶር ፖሊሲ ወይም ደግሞ አውሮፓውያን እንዳይገቡ በመከልከልና በመዝጋት በ1636 እንደ ግሪጎሪ ዘመን ቀመር ነው ማወራለ ጎንደርን የመሰረቱና ጎንደር የኢትዮጵያ ሶቋሚ ሶስተኛ ዋና ከተማ እንድትሆን የስልጣኔን ብርት እንድትሆን ዛሬ የምናየው ትልቅ የሆነ ስጦታዎቹ አብረው እንዲኖሩ ጎንደር ውስጥ ለሙስሊሞች ራሱን የቻለ መኖሪያ ስፍራ ጭምር የሰጡና ሙስሊምና ክርስቲያን መካከል ከፍተኛ የሆነ ግንኙነት እንዲኖር ያደረጉ በዛን ጊዜ የተለያዩ ውጭ ዜጋዎችም እንዲኖሩ ያደረጉ ከ80,000 በላይ ህዝብ የሚሳተፍበት ከተማና ገበያ እንዲመሰረት ያደረጉ በጣም ታላቅ ሰው ናቸው። አብይ ዘሪሁን የሚሰጠኝ ነገር አለ አስተያየት ያው ብዙ ጊዜ ስለተናገርኩ በዚህ ዙሪያ ላይ ህይወት መሰረት አበበ አኖሌ ሀውልት ይፍረስ ትላለች። መጀመሪያ በሰው ጭንቅላት ውስጥ እናፍርሰው። በሰው ጭንቅላት ውስጥ ከፈረሰ በኋላ እንደውም አንዳንዴ እንደዚህ ሊሆን ይችላል። ወገን ከወገን ጋር ለማናከስ በእቅድ ወያኔ 20 ሚሊዮን ውሃ በሌለበት ጤና ጣቢያ በሌለበት እዛ በጣም በሚገርም ቦታ ላይ ለማህበረሰቡ ምንም ነገር ማይፈይድ ሆስፒታል ሰርቶ ብዙ ጊዜ ተናግሬያለሁ። ጡት ምናም ማድረግ ይቻል ነበር እሱ አልተቀመጠም። ስለዚህ ለክፋት የቆመ ሀውልት ተብሎ ማስታወሻ ሊሆን ይችላል። ባይፈርስም ለክፋት ሆን ተብሎ ሰው ይሄንን ያህል ሊከፋ ይችላል? ወያኔ ክፉ ነበር። ለራሱ ፋብሪካ እየገነባ ይፈርት ማረት ምን ይያለ በህንፃ ላይ ህንፃ እየቆለለ የኦሮሞን ስነልቡና ለማሳነስ አስቦ ጠባቢ ለው ለነበረው ህዝብ እየሰደበ ያሸማቀቀው ለነበረው ህዝብ አርቲስት ኤቢሳ አዱኛን ከነህይወቱ ከመኪና ኋላ ጎትቶ 800 ሰው በኢሬቻ አምልኮ ስርዓት ላይ ገሎ እስር ቤቱ በኦሮምኛ እንዲያለቅስ አድርጎ ነገር ግን በመትኩ ያቆመልን የኦሮሞን ስነልቡና ዝቅ ለማድረግ የጥላቻው ተይ ነበር የሚል ጽሑፍ ከስሩ እንጽፍበታለን። ቀና አለ አናፈርሰውም እንጽፍበታለን። በደም ማስተማሪያ ሁሉ ይሆናል። በዚህ መልክ እናየዋለን። አሜዚንግ ስትሪ ነው የሚለው ነጻነት አደለ ሰላም መምህር የተናይት ያያየች ነው ሌጀንድ ይላሉ ሰሊና ደምረው ፋሲካ ተስፋ የእውነት ነው። እባካችሁ ጥያቄ እየጠበቅኩ ነው። ጥያቄዎች ብታነሱልኝ ደስ ይለኛል። በተለይ ከምኒልክ ጋር የተገናኘ አብዲ ሀበሻ አጼ ምኒልክ ጣሊያንን ካባረሩ አጼ ኃይለ ሥላሴ ጣሊያንን በድጋሜ እንዴት ላያባረሩ ቻሉ ነው የሚለው። እንግዲህ ድጋሜ ከአርባ ዓመት በኋላ ጣሊያን ተዘጋጅታ መጣለች። ተዘጋጅታ የመጣችው እጅግ በጣም ዘመናዊ በሆነ መሳሪያ ነው። የብሪታንያ የአውሮፓ የተለያዩ ሀገሮች ድጋፍ አለ። ሙሶሊኒ በ1922 ባደረገው ዲስኩር ላይ ኢትዮጵያን እንደሚበቀል ቢናገርም በ1928 ዓመተ ምህረት እንደገና ደግሞ ከኢትዮጵያ ጋር የወዳጅነት እና የንግድ የመልካምነት ስምምነት አድርጓል። ይሄን ተከትሎ ምንድን ነበር አጼ ምኒልክ የተጠበቁት? በቃ ከዚህ በኋላ ማን ነው አጼ ኃይለ ሥላሴ ከዚህ በኋላ ግጭት አይኖርም የሚል እምነት አዳብረው ነበር። የነበራቸው ሰራዊት በጣም አነስተኛ ነበር። እንደምታዩ በደርግ ጊዜ እኮ ሶማሊያ በሶስት አቅጣጫ ገብታ 700 ኪሎ ሜትር በቦረና በኩል 300 ኪሎ ሜትር ቆጥሳ ድንበር ገብታለች። እና ጅግ ዘመናዊ ታንኮች አውሮፕላን ነበረ። በዋናነት ምንድን ነው የተባለው? በሰማይ ቢመጡ አይችሉንም ነበር፣ በምድር ቢመጡ አይችሉንም ነበር። በሰማይ ላይ መጡ በማናውቀው ሀገር ብለው አባቶቻችን፣ እደግመዋለሁ፣ በምድር ቢመጡ አይችሉንም ነበር አሉ። ምክንያቱም አድዋ ላይ በምድር መጥተው አፈር አስበልተዋቸዋል። በባህር ቢመጡ አይችሉንም ነበር አሉ። የሀገሬ ሰው ዋናተኛ ስለሆነ ይህን ሰላቶ እየደፈቀ የገለው ነበር። በሰማይ ላይ መጡ በማናውቀው ሀገር አሉ አንድ። ሁለተኛ
10000 የሚሆኑ ትግርኛ ተናጋሪዎች ከጣሊያን ጋር ሆነው ኢትዮጵያን ወክተዋል። ባንዳዎች ነበሩ አስካሪስ ትግርኛ ተናጋሪዎች 10000 የሚሆኑ ሰራዊቱንም ከኋላ ይመቱት ነበር። ብዙ የጻፉ ነገሮች አሉ። ብዙም ስለማያስፈልግ ለለፈው ካሎነንት ነው ስለቱ ለማይ ነገርን ይላል መስፍን ባሻ። እንግዲህ መጫና ቱለማ የኦሮሞን እንቅስቃሴ በሰፊው ያሰፉ የመጡ ከሌላው ማህበረሰብ ጋር በሰፊው የተያዙ ቱለማዎች የኢትዮጵያን ብርት ወይም ደግሞ ማዕከል የሆኑ ናቸው። እሱን ባጭሩ ከረሱ ጋር ስለማይገናኝ ነው። ደገሙ ሹመጋ ሰላም ብዝት ይበል መምራችን ይላል። እንዴት ነው ይሄ ሁሉ ሰው ጥያቄ ማይጠይቀኝ? አክሊሉ አሰፋ ዋው ሄደብኝ ባጋጣሚ አሪፍ ጥያቄ ያነሳ ይመስለኛል። ታሪክን ካንተ መስማት አሴት ይሰጣል። አብይ ዘሪሁን ይመች ጀግና ነህ ይላል። እስካሁን ላገኝ አልቻልኩም ጥያቄ። እንግዲህ ጥያቄ ከሌለ ስቲል ቦሩሞዳ ወሎ ጦርነት ላይ ዮሐንስ ነው ወይስ ምኒልክ? ኦ ነኝ እንዴ በሚል ስም ቦሩሜዳ ጦርነት ላይ ወደ 30000 የሚሆኑ ኦሮሞና አማራ ሙስሊሞችን የጨፈጨፉት አጼ ዮሐንስ ናቸው። 17000 የጎጃም ገበሬ የሚጨፈጨፉት አጼ ዮሐንስ ናቸው። ምኒልክ ከዚህ ላይ እንዲገኙ ተገደው ተገኝተዋል። ቦሩሜዳ ላይ ነበሩ የሸዋ መሪ ሆነው። ነገር ግን ጭፍጨፋውን ያከናወኑት በቀጥታ አጼ ዮሐንስ ናቸው። አጼ ምኒልክ ቀድም እንዳልኩ ለሰው ቢያዝኑ እድሜ ይሰጣል ነው ያሉት። እግዚአብሔር ይባርክ። እንዲህ አይነት ጥያቄዎች የሚያነሱ ሰዎች በጣም ደስ ይሉኛል። ብጅታን ለማጥራት እኔ ያላየሁትን ነገርም እንድታይ እና አጼ ዮሐንስ በኢትዮጵያ ታሪክ ውስጥ አንድም ያቆሙት ነገር የለም። በነገራችን ላይ የሞቱትም በሱዳን ጉዳይ በማያገባቸው ገብተው ነው። ከዚህ በፊት በዚህ ቪዲዮ ላይ አጼ ምኒልክና አጼ ዮሐንስ ንጽጽር ብያለሁ። ስለ አጼ ምኒልክ እልፍ ፍጻሜዎች ማንሳት እንችላለን። በተጨባጭ ገጽ 244 ከ242 ጀምሮ በስፋት ይዘረዘርኳቸው አሉ። አጼ ዮሐንስ የለም። መስፍነኝ አጼ ምኒልክ በአጼ ቴዎድሮስ ቤተ መንግስት እስከ ስንት ዓመታቸው ነው የቆዩት ይላል። እንግዲህ በልጅነታቸው ተወስደው 10 ዓመት ነው የቆዩት። ምኒልክ አጼ ቴዎድሮስ ስር መቆየታቸው እንዲማሩ አድርጓቸዋል። ከበረከት ጦርነት በኋላ 1856 ነው የቴዎድሮስ እና ሸዋ የተዋጉት። እንደውም ይልቅ ቴዎድሮስ እዚህ ጋር በጣም ጨክነዋል የሸዋ ማራ ላይ። ከዛ በኋላ ግን ተወስደው እስከ 1865 አካባቢ ይመስለኛል እዛ ጋር ቆይተዋል ለ10 ዓመታት። አመሰግናለሁ በጣም። ሳሙኤል ትግሬዎች ደግሞ ጣሊያን ጋር ሆነው የአጼ ምኒልክን ሲዋጉ ነበር ይላል። ትግሬዎች ሳይሆኑ ከትግሬዎች ውስጥ የወጡ ሰዎች ናቸው። ትግርኛ ተናጋሪዎች ከትግሬ ውስጥ የወጡ ወቅተዋል። ከኋላም ሰራዊቱ በሚበተንበት ጊዜ እንደገና ተደራጅቶ እንዳይመጣ በጣም እንደጨረሱት የተለያዩ ታሪክ መዛግብት ያሳያሉ። አብርሃም በኃይሉ ስለ ምኒልክና አዲስ አበባ አመሰራረት ነው የሚለው። ይህንን በነገራችን ላይ ዩቲዩብ ላይ ገብታችሁ ኢዜማ ጋብዞኝ ስለ አዲስ አበባ ከተማ አመሰራረት በጣም በስፋት ጥናታዊ ጽሑፍ አቅርቤያለሁ ከዶክተር አልማው ክፍሌ ጋራ። ስለዚህ እሱን ማየት ይቻላል። ሞጋሳና ጉዲፈቻ ዲፈረንሱ ምንድነው ይላል ተመስገን ሲዩ። ባጭሩ እንደዚህ አይነት ጥያቄዎችንም አብረን እየተማማርን እንድንቆይ ነው። ጉዲፈቻ አንድን ግለሰብ ወስደህ የራስህ ስታደርገው ነው። ለምሳሌ ከአማራ ወይ ከሲዳማ ወይ ከትግራይ የመጣን ሰው ኦሮሞ ወስዶ የራሱ ልጅ አድርጎ እኩል ሲያሳድገው ጉዲፈቻ ይባላል። ሞጋሳ አንደኛ የስም አወጣጥ ስርዓት ነው በሌላ በኩል። ሞጋሳም በሌላ በኩል ደግሞ ስንመለከተው አንድን ማህበረሰብ ወደ ኦሮሞነት መቀየር። ለምሳሌ ጋፋት የሚባለው ማህበረሰብ ዛሬ የለም። የሌለው ለምንድን ነው? በአሲሚሌሽን በመዋሃድ ኦሮሞ እንቅስቃሴ ኦሮማይዜሽን ነበር። ስለዚህ ያንን ሙሉ በሙሉ ወደ ምን ቀየረው? ወደ ኦሮሞ ማህበረሰብ። ስለዚህ ማህበረሰቡ ሲቀየር ደግሞ ሞጋሳ ወይም ሞጋሳ ይባላል። ሊሙ ኢናሪያን መውሰድ እንችላለን። ኢናሪያ ደቡብ ነው። ይሄው ወለጋ አካባቢ ያለው ኢናሪያ ምንለው ኢናሪያ ሂናሪዮ ደቡብ ነው። ፕሪዶሚናንትሊ አልቲሜትሊ ደቡብ ነው። ግን የሊሙ ኦሮሞ ከወጋውና ካሸነፈው በኋላ በሊሙ ኦሮሞ ማንነት ውስጥ ተዋጠ። ኢናሪያ የሚባለው የደቡብ እንትን ጠፋ። ኢናሪያ የለም። ስለዚህ ኢናሪያ ወደዚህ ሲገባ በሞጋሳ ስርዓት ነው የገባው። ስለዚህ አንድ ሰውን ማቀላቀል ኢንዲቪጁዋል አሲሚሌሽን ጉዲፈቻ ሲባል፣ ክላን አሲሚሌሽን ደግሞ ሞጋሳ ይባላል። ተመስገን ስዩም በጣም ነው የማመሰግነው። ፍጹም አንዱ ዓለም የምኒልክ ታሪክ እንደዚህ ያበላሸው ማን ነው ምንስ ተፈልጎ ነው ይላል። እንግዲህ መጀመሪያው ላይ ተጠቅሻለሁ ኦነግና ወያኔ ናቸው። ጸሐፊው ወይም ደግሞ ደራሲው ኢትዮጵያን ማፍረስ ተፈልጎ ነው። የአማራው ማህበረሰብ ከኢትዮጵያ ህዝብ አንድ ሶስተኛው ነው። ይሄ ማህበረሰብ ከብዙ ማህበረሰቦች ጋር ከተጋጨ ኢትዮጵያ የምትባለው ሀገር በርስ በርስ ጦርነት ትፈርሳለች፣ እንደ ሶሪያ፣ እንደ ሊቢያ፣ እንደ የመን፣ እንደ ሶማሊያ። ስለዚህ አታድግም፣ የልማት ፍጻሜዎች አይኖሯትም፣ ጠንካራ ሆና አባይን መገደብ አትችልም፣ ጠንካራ ወታደራዊ ኃይል መያዝ አትችልም። የአፍሪካ ህብረት መዲናነቷ በርስ በርስ ግጭት ምክንያት ይነሳል። ምክንያቱም የጦርነት ቀጠና ከሆነች የአፍሪካ ህብረት ዛሬ ለብዙ ሰዎች የስራ ዕድል የፈጠረው ሰፊ የሆነ ገቢ የሚያመጣል የዶላር ፍሰት ከሚያመጡ ነገሮች አንዱ የሆነው አይኖርም። ስለዚህ በአጠቃላይ በጣም ሰፊ የሆነ እቅድ ነው ዚድ ጀርባ ላይ ያለው። የምዕራብ ኃይሎች አሉ፣
ኢትዮጵያ የጥቁር ህዝብ ክብርና ኩራት ናት። ይሄ ሁሉ ግዜም ያናዳቸው ኬኬኬዎች አሉ። ለምሳሌ አሜሪካ ውስጥ ኩክሉክስ ክላን የሚባሉ white racist secret organization which stood against the racial equality of the blacks. ለጥቁሮች እኩልነት የጥቁሮች እኩልነት የሚያበሳጫቸው የሚያንገበግባቸው እንደ ጆርጅ ፍሎይድን እዚህ ላይ ረግጦ እንዳይተነፍስ አድርጎ እስከገደለው ያ የነጭ ጥላቻ ነው። ጥቁሮች ላይ ያለ ጥላቻ እስካሁን ይቀጥልና እንደሱ አይነት ኃይሎች የጥቁሮች ጀግነት የጥቁሮች ትልቅነት እንዲነሳ አይፈልጉም። ብዙ ጊዜ በኳስ በእግር ኳስ ማይታልና ይሄ ነው። ሰላም ጋሼ አስፍቻ ተስፋዬ እግዚአብሔር ይስጥል አመሰግናለሁ። ሰይድ ዓለም ጀግና ይላል አመሰግናለሁ። መሰረት አበበ ከልብ አመሰግናለሁ ነው እምትለው። ሰላም ጤና ይስጥልን ስለቱለማይ ነገርን ተደግሟል። ሰላም በዚህ ትበል አክሊሉ አሰፋ የዘመነ መሳፍንት የሚባለውን ያስተዳደር ዘመን እንዴት እንደነበር አብራራልን ነው ይላል። ባጭሩ ዘመነ መሳፍንት ከ1769 እስከ 1855 የተካሄደ ጊዜ ነው። ከ1769 እስከ 1855 እንዲያከተም ያደረጉት አጼ ቴዎድሮስ ናቸው። የኢትዮጵያ የያካቢው ገዢዎች እርስ በርስ የሚዋጉበት ነው አንዱ መገለጫው። ሁለተኛው ግብጽ ዘ ሰርቫይቫል ኦፍ ኢትዮጵያን ኢንዲፔንደንስን የተፈታተነችበት ጊዜ ነው። በተለያየ አቅጣጫ ኢትዮጵያስ ገብታ ከጎጃም ጋር ተዋግታለች። ካሳ ኃይሉ አጼ ቴዎድሮስ ገና በፖለቲካ ሽፍትነት በኩርፊያ ላይ ያሉ 1848 ደባርቅ ላይ ተዋጉበት። ገበሬው ከአራሽነት ይልቅ ምክንያቱም አራሽ ከሆነ የሚደፈር ስለሆነ መሳሪያ ይዞ መሸፈትን የሚመርጥበት ጊዜ፣ እርሻ በጣም የወደቀበት ኢትዮጵያ የተከፋፈለችበት፣ የየጁ ኦሮሞዎች ጎንደር ዘመነ መንግስት ውስጥ ገብተው ከአሊ ጓንጉል ጀምሮ እስከ አሊ አሉላ 1853 ቴዎድሮስ እስካሸነፈው የነበሩበት ጊዜ ነው። ይሄ ሞሮፍ ታሪክ ላይ የሚያተኩር ነው። በጣም ጥሩ ነው። እሱ በኢትዮጵያ ታሪክ ውስጥ አንዱ ጠባሳ ነው። የራሱ የሆነ በጎ ገጽታዎችም እንደነበሩት ግን መካድ አይቻልም። ቪቫ ታዬ ወዲ ንጉሴ በጣም ነው ማመሰግነው። ቅድም አይቼዋለሁ። There is no one stop to you and መራራውነት በጣም ወድጄ ያነበብኩት መጽሐፍ ነው። ታንክ ዩ ትላለች ህይወት። በእጅግ ነው ማመሰግናለሁ። እንግዲህ ይሄ በፍጥነት እየሄደ የሚያስቸግር ነገር ሆነና ኦሮምኛን በሃሁ ፊደል መጻፍ አይቻልም እንዴ? ፋሲል አረዶ አሁን ኦሮምኛ ይችላልው መጻፍና ማንበብ በላቲን ከተጻፈበት ጊዜ ጀምሮ። በነገራችን ላይ ከፋት ካልሆነ በስተቀር እንኳን ኦሮምኛን ቀርቶ እንግሊዝኛን በእንግሊዝኛ መጻፍ ተችሏል። እጅግ በጣም በርካታ የሆኑ በቃላት የዳበረ አንዱ ቃል ሲጻፍ ብዙ አይነት ትርጉም የሚኖረው እንግሊዝኛ ተጽፏል። ምንም የሚያስቸግር ነገር የለም። ምክንያቱም ቃላትን የምናወጣው በመተርጎም አይደለም፣ ካገባቡ አይተን ነው። ዋና ይለያያሉ። ለምሳሌ ከመዋኘት ጋር ያይዞ ካስቀመጠው ሰው ዋና መሆኑ ይታወቃል። ከአለቅነት ጋር ካስቀመጠው ዋና መሆኑ ይታወቃል። ስለዚህ የኦሮምኛ ፊደላትን ማርዘም በነገራችን ላይ ላቲን ራሱ ከአማርኛ የተወሰደ ነው፣ ከግዕዝ የተወሰደ ነው፣ ከትግርኛ የተወሰደ ነው፣ ከሳባዊ ፊደል የተወሰደ ነው። ባለፈው ይህንን ተንትኛለሁ። ስለዚህ በሚገባ ይቻላል። ኤጋ አኒሲ ወጂ ዋንጅሩፍ ሂንሶ ዳቲን አኒ ዋቀዮ ኬቲ ሂናይን አኒሲን ገርጋራ አኒሲን ጀቤሳ ኢሬ ቀጀሉማ ኮ ኢሳ ሚርጋቲን ኦል ሲንገባ አናሲሞስ ነሲብ። በሚገባ ኦሮምኛውን ማን ነው ግዕዙን ወደ ኦሮምኛ ተርጉሞ መጽሐፍ ቅዱስ ጽፈዋል። በሪሳ የሚባለው ወደ አማርኛ ሲተረጎም ንጋት የሚባል ጋዜጣ ነበር በ1969 አካባቢ። በዚህም ሙሉ በሙሉ ይጻፍ የነበረው መሰረተ ትምህርት ይጻፍ የነበረው በእንትን ነው። ጠ የሚባለው ፊደል አለ በጣዳ ጣ ጠጡዲ ጣጤጥጦ እሱን ደ ላይ መካከል ላይ ጭረት በማድረግ ወይም ከላይ ቀንድ መሰል ነገር በማውጣት ይጻፍ ነበር። ስለዚህ በሚገባ መጻፍ ይቻላል። እንዳይጻፍ የተደረገው ሄጄ ነበር በርሊን ላይ እና ኃይለ ፊዳ ይሄን የጠነሰሱበት አዳራሽ አለ። በነገራችን ላይ ጠንሳሹና የሰጣቸው ሰው ጀርመናዊ ነው። ሙሉ በሙሉ ለማጥፋት ላቲን እንደውም እዛ ጠፍቷል አውሮፓ ውስጥና እሱን እዚህ ጋር ለማድረግ ነው። ኦሮምኛን በኢትዮጵያዊ የጋራችን በሆነ ፊደል መጻፍ ምንም አያስቸግርም። በሚገባ ዜና ያነቡበት ነበር። ዜና እኮ ይነበብ ነበር በደርግ ጊዜ። በሚገባ ዜና በኦሮምኛ ይነበብ ነበር እና በደንብ አሁን ካለው ፍጥነት ባልተናነሰ በማንኛውም መደበኛ ፍጥነት ይነበብ ነበር እና ችግር አልነበረም። ስለ ጌጃ ገርቦ ንገሩኝ በአድዋ ጦርነት ይላል። እንግዲህ የግለሰቦችን ብዙ ናቸው በአድዋ ጦርነት ውስጥ የተሳተፉ እጅግ በጣም በርካታ ሰዎች አሉ። እነዚህ ያንዳንዱን ያው ትንሽ ጉግል አድርጎ በእነሱ ላይ የተጻፉ ታሪኮችን ማየት የበለጠ እውቀት ይሰጣል። አሌክስ የታሪክ ትምህርታችን በራሳችን የታሪክ ምሁራን ሳይዛባ ተጽፎ ትውልድ ራሱን ማንነቱ እንዲያውቅ የሚደረገው መቼ ነው ይላል። የመጀመሪያው ነገር ብሔራዊ መግባባት መፍጠር ስንችል ነው። ናሽናል ኮንሰንሰስ መሰረታዊ በሆኑ ነገሮች ላይ ለምሳሌ ታሪክ ሞራላችን የሚገነባ የሚያጠነክር፣ የሁሉንም ብሔረሰብ ሞራል ከፍ የሚያደርግ እንጂ እንደ አኖሌ ሐውልት ሞራል የሚሰብር አይደለም ብለው አንድ ጊዜ ማናቸው በጣም ታዋቂ የኦሮሞ ምሁር ጽፈው ነበረ። በሚገርም ሁኔታ ኦቦ አዲስ አረጋ ቂጤሳም ይህንን በማዳበር የጻፉት
ምርጥ ጽሑፍ ነበር እንደውም አንድ ጊዜ ሼር አድርጌው ነበርና የሚሰብረን ሳይሆን የሚያጠነክረን ታሪክ እንዲጻፍ ብሔራዊ ኮንሰንሰስ ክፉን ንጻፍ ካልን ኦሮሞ የሰራው የኦሮሞ ጠሩኞች ህዝቡ አይደለም የኦሮሞ ጠሩኞች የሰሩት ክፋት እግዚኦ ማያስብል ነው የአማራ ጠሩኞች የትግራይ ጠሩኞች የሰሩት ክፋት እግዚኦ ማያስብል ነው ከጻፍን የሁላችንም ልንጽፍ ነው እስከ ሰፈር ይሄ ደግሞ ትውልዱን አይጠቅመውም ትውልዱን የሚጠቅመው የአሜሪካን ፓተርን የብሪታንያን ፓተርን የተለያዩ ያደጉ አገሮችን ፓተርን ተቀብለን ስንሄድ ነው እነሱ ለነሱ ጥሩ ነው ያደረጉ ለኛ መጥፎን ይሰጣሉ የአሜሪካ የእርስ በርስ ጦርነት ላይ እንኳን ቴክሳስ ዋና ከተማ ኦስቲን እጂ ያየሁት ወደ 900 ሺህ በላይ ሰው ተገዳድሎ 5 አመት ሙሉ ተዋክተው ግን ምንድነው ያሉት ለአሜሪካ አንድነት የተከፈለ መስዋዕትነት ብለው ዘጉት እዛ ተጽፏል ኦስቲን ሄዳችሁ ማየት ትችላላችሁ ካፒቶል ላይ ካፒታል ያለው አንዳንዶች ካፒቶል ነው እሱ ላይ ሄዳችሁ ማየት ትችላላችሁ እና እነሱ የጻፉት ታሪክን አብርሃም ሊንከን አሁን እጅ ከምኒልክ ጋር ማይገናኝ በጣም አነጋገሩ የወረደ ሆኖ ነገር ግን አብርሃም ሊንከንን አሜሪካን በማዋሃዱ ልክ ምኒልክ በርካታ የኢትዮጵያን ክፍል ተበታትኖ የነበረውን ልክ እንደ አሜሪካ በማዋሃዳቸው ግን መልካሙን ነው የጻፉት ዴንማርክና ስዊድን ተራርደዋል ነገር ግን በአለም ላይ የመጀመሪያ ወንድሞቻችን ናቸው ነው ያሉት ስለዚህ ታሪክ ትምርትን አላማ መሰረት አድርገን ከጻፍነው አሌክስ የታሪክ ትምርት አላማ መሰረት ተደርጎ ያለፈውን በማጥናት የዛሬውን በጥሩ ሁኔታ ለመገንባት ነው ዛሬን በጥሩ ሁኔታ ለመገንባት የሚል ትልቅ የታሪክ ኮርነር ስቶን አለ ማይልስቶን አለ ስፕሪንግ ቦርድ አለ ፋውንዴሽን አለ ቤዝ አለ ስለዚህ የመጀመሪያው አልቲሜት ዘ ሜን ዘ ሜጀር ዘ ሱፕሪም ዘ ሱፒሪየር ዘ ሱፕራ ዘ አትሞስት ተብሎ የሚቀመጠው ትልቁ እንትን ዛሬን መገንባት ነው የኛ ታሪክ ዛሬን እየገነባ ነው ወይሚለው ብቻ ክርክራ ያስመጣም እያፈረሰ ነው ዛሬን እያፈረሰ ስለሆነ የሚገነባ ታሪክ ንጻፍ የሚሉ ጭንቅላታቸው በብር ያል በሸቀጠ ህሊናቸው ደም ለማፋሰስ ያልቋመጠ ለኢትዮጵያ ገበሬ የኢትዮጵያን ችግር ምን እንደሆነ የተረዱ ታሪክን በዚህ መልክ ብንጽፍ ትውልዱን የበለጠ አፋቅረን ኢትዮጵያን አጠንክረን እናደርጃለን የሚሉ ጠንካራ ምሁራን ሲሰባሰቡና እነዚህ ምሁራን ታሪኩን ሰብስበው እንደየሁኔታው ሰድረው መጥፎ ለመማሪያ ብቻ በሚሆን መልክ በጎ ግን ጎልብቶ የሚጻፍበት ኮንሰንሰስ ናሽናል ኮንሰንሰስ እንፈጥር ይሆናል ከዚህ ውጪ እርቅም ከተባለ ሁላችንም የሁላችንም ቀደምቶች በደለዋልና ናሽናል ሪኮንሲሊየሽን ብሔራዊ መግባባቱ ወደ ናሽናል ሪኮንሲሊየሽን ወይም ብሔራዊ እርቅ ይወስደናል ከተግባባን እንታረቃለን ለምሳሌ ባልና ሚስት ቢጣሉ መጀመሪያም እንደምታረጋቸው ታግባባቸዋል ስታግባባቸው ይታረቃሉ በህረሰብ ከበህረሰብ ኢትዮጵያ ውስጥ ተጣልቶ አያውቅም ይሄንኩ ያውቃሉ ሁሉም ጽንፈኞች በህረሰብና በህረሰብ ህዝብና ህዝብ ተጋይቶ አያውቅም ይላሉ ሁሉም ጽንፈኞች መደብ ገዢ መደብ እንደሆነ ያውቃሉ ገዢ መደብ ደግሞ በመላው ዓለም እንደበደለ ያውቃሉ ገዢ መደብ በገዢ መደብ ጥፋት በህረሰብ እንደማይጠየቅ ያውቃሉ ምክንያቱም በህረሰብ ተጠቃሚ አይደለምና በምኒልክ ጊዜ የአማራው ክልልና የኦሮሚያን ክልል በእናወዳደር በደንብ ያደገው ኦሮሚያን እንደወያኔ የራሱን ክልል አላሳደጉም ምኒልክ ስለዚህ መልካሙን ነገር ወስደን ከሄድን ማህበረሰቡ ምኒልክ የተወለዱበት ቦታ ሄጃለሁ በአይኔ እግዚአብሔር ይመስገን በአይኔ በብረቱ ሄጄ እንኳን አየሁት የምኒልክን ቦታ 12 ቀን መንዝማማን መንዝላሉን እዛ ጋር የተወለዱባቸውን ቦታዎች የንጉስ ኃይለ ሥላሴን ቤተ መንግስት ህዝቡን ስመለከተው እንደዚህ አይነት የተጎሳቆለ መንገድ ያለበት ቦታ ኢትዮጵያ ውስጥ አይቼ አላውቅም በትንሽ መኪናም ሄጃለሁ በባስ ውስጥም ገብቼ ሄጃለሁ መዞር ያቃተን ባሱ ማዞር አቅቶት መንገዱ በጣም አስቸጋሪ ከመሆኑ የተነሳ 10 ጊዜ ወደ ኋላ እየተመለሰ ሰው እየወረደ ሾፌር ብቻ እየሄደ የሚሄድበት ቦታ አይቻለሁ ስለዚህ ምኒልክ እንዲነበሩ አካባቢ የሚል ነገር አልነበራቸውም ስለዚህ ያ ማህበረሰብ ከማንም በላይ ተጎጂ ነበር ስለዚህ ተጎጂ የነበረው ማህበረሰብ ስለሆነ ታሪኩን ይሄንን ጭምር ነው እናመጣው ከገዢ መደብ ጋር ያያይዞ የተወሰነ ነገር ጽፎ ማለፍ ይቻላል ህዝብ በዚህ ውስጥ ምንም ሮል እንደሌለው በሚገባ አስቀምጦ ህዝብና ህዝብን በማያጋጭ መልክ መጻፍ ስንችል ነው ካድሬ የጻፈው ታሪክ ሊሆን አይችልም ኢስታብሊሽመንት ሂስቶሪያንስ የጻፉትም አይሆንም ኢትሮናሽናሊስት ሂስቶሪያንስ የጻፉት አይሆንም ማርክሲስት ሂስቶሪያንስም ታሪክ በሙሉ የመደብ ትግል ታሪክ ነው ብለው ክላስ ስትራግል ነው ዘ ሂስትሪ ኦፍ ክላስ ስትራግል ያሉትም አይሆንም እንደነ ተስፋዬ ግብረ እባብ ያሉት ራይቲንግ ኦፍ ሂስትሪ ሳይሆን ኢንቨንሽን ኦፍ ሂስትሪ ታሪክን መፍጠር የጻፉትም ታሪክ አይሆንም ከዚህ ተጣርቶ ሊበራል ሂስቶሪያንስ የሚባሉት ቁጭ ብለው ለትውልድ አስበው በህሊናቸው ተመርተው
ፈሪሃ እግዚአብሔር ፈሪሃ ዋቃ ፈሪሃ አላህ ኖሯቸው በሚገባ የሚጽፉት ታሪክ የሚጻፉበት ቀን ይመጣል። አቢ ቦጋለ እናመሰግናለን በአጋጣሚ ሞክሼ ባባት። እንግዲህ ጋሽ ከመራራ ኡነት ውጪ ሌላ መጻፍ አለ ወይ ነው? በሂደት ላይ ናቸው። ነገር ግን አሁን ባለው ጸረታ የዘመቻ አላወጣቸው ኡነቱን ለመናገር ጨርሽ ያለው ጓደኞቼ አይተውታል ምሁራን አይተው ተችተውበታል። ነገር ግን አላወጣውም አቆያለሁ። አምስት መጻፍት አሉ አራት ነበሩ አምስተኛ አሁን በጣም ይጃሉ። በተለይ በፖለቲካ ታሪክ ላይ ለብቻው ራሱን አስቂዬ ስለዚህ እሱን እንትም ይያለው የፋሲልን ጥያቄ መድሻለሁ። ሳሙኤል ትግሪኛ ተናጋሪ ትግሪዎች ናቸው ሌላውን አናቅም የሚል ነገር አለ ከስር የጻፉት ስጥሩ አይደለም። ያጤ ምኒልክና የዘመነ መሳፍንት የሚያመሳስላቸውና የሚያቀርናቸው ጉዳይ ነበር ይላል። እንግዲህ ከዚህ በላይ እንዳልቆይ የሚያደርገው ነገር ምንድነው? እኔ ብቆይ ደስ ይለኛል። እኔ ታሪኩን በሚገባ ባወሳ ደስ ይለኛል። ነገር ግን ብዙ ጊዜ አይታችሁ እንደሆነ ገራም ልጅነትም አትወደው ከጊዜ ወደ ጊዜ መልካም ነገሮችን ስታቀርብ በትርክት ሰዎችን ስለሚያዛባቸው የተነሳ በታየ ላይ መልካም አመለካከት ከነበራቸው ሰዎች ውስጥ የማይነቁ ጥራ ያላቸው አመለካከታቸውን እየቀየሩ ነው። ለሰው ብለ ባትኖርም ያንተ እውነት ግዴ ተጠብቃ ምትወጣ ቢሆንም እውነት ዋጋ በሚታስከፍልበት ሰዓት ግን አንዳንዴ ዝምታ ይመረጣል። እስካሁን አብራችሁኝ የቆያችሁ ኢትዮጵያውያን ወገኖቼ ጅግ በጣም እግዚአብሔር ያክብርልኝ። እግዚአብሔር እድሜያችሁን ጤናችሁን ቤተሰባችሁን ሁሉ ይጠብቅ። ኢትዮጵያ ውስጥ የድሮ ፍቅራችንን ይመልስ። አባቶቻችን እናቶቻችን ቀደምቶቻችን ያቆዩንን ፍቅር ይመልስ። እግዚአብሔር ይክበር እግዚአብሔር ይመስገን። ሌላ ትላንት አንድ ነገር በእናታችሁ ሳትወጡ ትላንት አንድ ያልኩት ነገር ነበርና ይሄ የጥፋት ዘመን የሚባል በሙሉ ቀን ተስፋ የተጻፈ መጽሐፍ አለና የጥፋት ዘመን ላይ ብዙ ጊዜ ትላናለ መጽሐፉን ማመጣለው ብለህ አለኛ አንዱ በውስጥ የጠፋው እውነት ስላልሆነ ነው ብሎይ ነበርና ላሳያችሁ። ገጽ 247 ላይ አባሪ 3 በጣም ብዙ ናቸው። ምን ይላል? በወያኔ ጊዜ ነው መጽሐፉ። በነገራችን ላይ ከ1983 እስከ 2007 በአማራ ህዝብ ላይ ተፈጸመ ዘር ማጽዳት ነው የሚለው። በጣም የሚገርም መጽሐፍ ነው። በጥናት ላይ ተደገፈ ነው። ስም ይዟል። በጣም አሰቃቂ የሆኑ ምስሎች ውስጥ ተካተውበታል። ይሄን የጥፋት ዘመን እንድታነቡት በዚህ አጋጣሚ ምኒልክን ተስፋውን ጋብዛለሁ። በጣም ለፍተው ነው ሄደው ባስቸጋሪ ውስጥ ሁኔታ ውስጥ ነው ከትንሽ ቦታዎች ውስጥ ነው። እና ምን ይላል ገጽ 247 ላይ በምስራቅ አረርጌ ጋራ ሙለታ ጅሌቻ በ1984 ከተገደሉ 32 አማሮች ከፊል ዝምዝርዝር ከዚህ ቀጥሎ ቀርቧል። ሁሉም በአንድ ጊዜ በጥይት በአንድ ሰዓት ውስጥ የተገደሉ ናቸው ይላል። ይሄንን ታገኙታላችሁ። በጣም ያሳዝናል። ዝርዝራቸውን የ27ቱን አውጥቷል ከ32ቱ መካከል የቴት እንደተገደሉ ያሳያል። ድሬዳዋ ደግሞ ከመላው አማራ ህዝብ ድርጅት ጋር ተያይዘው የተገደሉት ይሄን ዝርዝር ታዩታላችሁ። እንደገና በመራብ አረርጌ ከ100 የሚልቁ ሰዎች በየጊዜው የራስ ቅላቸው የተቆራረጡና ጥቂቶቹ ደግሞ በጥይት የተገደሉ ናቸው። ተመልከቱ። መራብ አረርጌ ውስጥ በዘመነ ወያኔ ራስ ቅላቸው ተቆርጦ የተገደሉ በርካታ ከመቶ በላይ ሰዎችን እዚህ ጋር አስቀምጧል። ከዛ አልፎ በልበልቲ በሚባል ሀብሩ ወረዳ የተገደሉትን ደግሞ 20 የአማራ ወገኖች ከነሱም ዝርዝራቸው አስቀምጧል። መቻራ ዳሮስ ወረዳ የተገደሉትን እንደዚሁ ያሳያል። አንጫር ወረዳ የተገደሉትን 14 ሰዎች ያሳያል። እያለ ሄዶ በአንድ ጊዜ ደግሞ ከ200 በላይ ሰዎች የተገደሉበትን በወለጋ የተገደሉትን ሰዎች ዝርዝር እዚህ ጋር ማየት ትችላላችሁ። በጣም በስፋት አስቀምጧል። በተለይ በወለጋ የተገደሉት ሰዎች ዝርዝር ከሚለው ውስጥ 108 ሰዎችን አስቀምጧል። ጃዊ አማራ ክልል በህክምና ጦት የሞቱትን አማራዎች ቁጥር ያስቀምጣል። ዝርዝሩ ያታክታቸዋል። በጣም በማስረጃና በመረጃ አስደግፎ ከነቦታው ከነጾታቸው ከነድሚያቸው ጭምር የተገደሉትን ነው። የአፋር ዞን ውስጥ የተገደሉ አሉ። መተከል የተገደሉ የአማራዊ ዝርዝር አለ። ጉራ ፈርዳ የተገደሉ የአማራዊ ዝርዝር አለ። ይሄ እንግዲህ እስከ 2007 ብቻ ነው። ወያኔ እስከለቀቀችበት እስከ መጋቢት 2010 የተገደሉት ደግሞ ሲጨመርበት ምን ያህል የከፋ እንደሆነ ይታያል። ብዙ ጊዜ ወደ አማራው ታዳላለ እባል የነበረበት ዋናው ምክንያት ምንድነው? ኢትዮጵያን ለማፍረስ 3 አውዶች ላይ በዋናነት አተኩሯል ጠላቶቻችን። አንደኛ የአማራውን ህዝብ መግደል፣ ማፈናቀል፣ ጥላሸት መቀባት፣ አማራው በማህበረሰብ እንዲጠላ ማድረግ፣ በድምሩ የእርስ በርስ ጦርነት ተነስቶ ኢትዮጵያ እንድትፈርስ ማድረግ አንደኛው ነው። ሁለተኛው 80ው ማህበረሰብ የሚግባባበት ቋንቋ አማርኛ ነው። ሌላ ካላችሁን ኦሮምኛ ልክ እንደ ቻይንኛ ነው። ቻይንኛ በአለማችን የመጀመሪያው የሚነገረው ቋንቋ ነው ቻይንኛ። ዓለም ግን በቻይንኛ የመንደሪን ቋንቋ ሊግባባ አይችልም።
ከእንግሊዝኛ በላይ ነው ቁጥራቸው በአለም ላይ ካለው ተናጋሪ ግን አለምን የማያግባባው እንግሊዝኛ ነው ኢትዮጵያ ውስጥም ስንመጣ ሁሉም ማህበረሰብ ውስጥ ያለ ልዩነት የሚነገረው ቋንቋ አማርኛ ነው ስለዚህ አማርኛ በማጥፋት ትውልዱ እንዳይነጋገር ማድረግ ፓርላማስ ገብቶ በጋራ ህግ አውጪ ውስጥ ሌጅስሌቲቭ ውስጥ እንዳይመክር በአስፈጻሚ ውስጥ ኤክዚኪዩቲቭ ውስጥ በጋራ እንዳይነጋገር በጁዲሻሪ ህግ ተርጓሚ ውስጥ በጋራ እንዳይነጋገር ሁለተኛው የተዘመተበት አማርኛ ነው ሶስተኛው የዘመቱበት የኢትዮጵያ ታሪክ ነው አሜሪካ ለታሪክ የምትሰጠው ግምት ለናሳ የምርምር ማዕከልና ለፔንታጎን ከመሰጠው ግምት ጋር እኩል ነው ታሪክን ተማሪዎች በሚገባ እንዲማሩ ያደርጋሉ ታሪኩን የማያውቅ ሰው አይደንቲቲ ያጣል ማንነት ያጣል ትላንት የለውም ባዶ ይሆንበታል ትላንት አስፈሪ ይሆንበታል በዚህ ጊዜ ስብና መሸርሸር ይመጣና የስብና መውደቅ ይመጣል ስለዚህ ሶስተኛው ትልቁ ትግል ያደረጉት ታሪክ ትምርትን መጣል ነው አሁን ያናጨን ያለው ታሪክ እኮ ነው እዚህ ጋር ሲንመልከት ዛሬ እውነት እንደጋገር ተብሎ ያለው ትውልድ እንደ ባጭሩ ለመዝጋት እኮ ታሪክን አይቀላል ነበር ዛሬ ያለው ትውልድ አሁን ካለው በህረሰብ ፈልጎ ተወለደ ወይ አንተ ሰይንን ትውልድ ምታሳድደው አንተ ካለህበት ቤተሰብ የተወለድከው በፈጣሪ ፍቃድ እንጂ በአንተ ምርጫ ነው ወይ በምርጫው አንተን ጠልቶ ያልመጣውን ሰው ልትጎዳው የምትችልበት ምንም ምክንያት የለህም አባትህና ወንድምህ በሰሩት ወንጀል አባቴና ወንድሜ ስታሰራሉ እንጂ አንተ ባልነበርክበት ውስጥ አትከሰስም ዛሬ ስለዚህ ባልነበረበት ዘመን ውስጥ ይሄ የነበረው ትውልድ ምን አደረገህና ነው እምትነካው የሚለው ጥያቄ ጠይቃል ቡና ለቅሞ ስለኖረ አንተ ሲፈስ ዝም ብለህ ያየው በየቦታው መመስከር ይችላል አንተ ማታርሰውን ስላረሰ አርሶ ስለበላ በየቦታው መናገር ይችላል አታርስም ማአት መሬት አለ ክፍት መሬት ከብት ስታስግጥበት ምትለው ግን ከብት ፈጽሞ ማይሰማራበት አለ ይሄንን አርሶ መልሶ እህል ስላቀረበ ስላስተማረ ስላከመ በፐብሊክ ሰርቪስስ ገብቶ ስራዎችን ስላሳለጠ አጠገብ መጥቶ ሆቴል ከፍቶ የተለያዩ ኢንቨስትመንቶች ከፍቶ በዛ ውስጥ የሥራ ዕድል ስለሰጠ ጋብቻ ነ ደሜ ነ ብሎ ስለተጋባ ደሜ ነ ብሎ ስለወደቀል ሀገር ስትወረር ባንተ በኩል ተወረረች እኔ ምን አገባኝ ሳይል ዳርድረስ መጥቶ ስለሞተ ይሄን ስታሳደው ዝም ልበል ይሄ ነው አላስተኛ የሚለኝ ይሄ ነው 10 ጊዜ ፌስቡክ አቆማለሁ ይያልኩ እንድመለስ የሚያደርገኝ ሌላውን እኮ አቆምኩ ጀግኖቼ ስራዬን አቆምኩ እንደኔ ጠንካራው ሳይንስ ሰው የለም በፖለቲካ ምክንያት ሌላ ምንም አይደለም ሂልቶፕስ አካዳሚ በህይወቴ ካስተማርኩባቸው ትምህርት ቤቶች ውስጥ ጥራት ያለው ትምህርት የሚሰጥበት የተማሪው ስነ ምግባር በከፍተኛ ደረጃ የሚገነባበት እጅግ በጣም ዘመናዊ የሆነ ግብዓት የሚጠቀም በእያንዳንዱ ሰዓት ቁጥጥርና ክትትል ያለበት በስነ ምግባር እጅግ የበለጸጉ ተማሪዎች የተፈጠሩበት ምርጥ አስተማሪዎች ስለሚመለመሉ ሂልቶፕስ አካዳሚ ቡራዩ እጅግ በጣም የተለየ ነው ፕሪንሲፓል ነበርኩኝ እዛ ከዛ ያቆምኩት በፖለቲካ ምክንያት ነው እጅግ የሞደው ባለቤቱ ይወደደኝ ሱፐርኢንቴንዳንት ከሚፈልገው በላይ ያከበሩኝ አብረውኝ የሚሰሩ ፕሪንሲፓሎችና ስራ ባልደረቦች መምራን እየተዋደድን ነው የተውኩት ትልቁ ሳኔ አይደለም ሁለተኛው መድረክ ላይ ግጭት ተፈጠረ በማይመለከታቸው አንድ ሰው ተናግረው የመድረክ ንግግር ክርክር አይደለም ክርክር ቢሆን ማንንም ሰው ከኋላ የመናገር እድል ቢኖረኝ እንትን ምን የመናገር እድል በሌለኝ ቦታ ሰው ከቤቱ ተዘጋይቶ የመጣውን ብቻ በሚናገርበት መድረክ ላይ በማይመለከታቸው ገብተው እኔን መምታት ጀመሩ ተጋጭን ከዛ በኋላ የተፈጠረው ነገር አየው አቆምኩ ከዛን ቀን ጀምሮ መድረክ የሚባል በምንም ታምር አዲስ አበባ ውስጥ ተጠራለው አልሄድም ቴሌቪዥኖች ጋብዙኛል ለመታየት ቢሆን ቴሌቪዥን ላይ ቀርብ ነበር አልፈልግም የኢትዮጵያ ቴሌቪዥን ይጋብዘኛል ዋልታይ ጋብዘኛል ናሁ ይጋብዘኛል የተለያዩ ቴሌቪዥን ጣቢያዎች የተለያዩ ኤፍኤሞች የተለያዩ ሬዲዮዎች አልሄድም የውሳኔ ሰው ነኝ አልሄድም መድረኮች ላይ አልኩ ብዙ ቦታዎች ላይ ቀረው ለክብር ግን ለክብር ስል የሄድኩባቸው መድረኮች አሉ ክፍለ ሀገር ለክብር ስል ለህዝብ ክብር ስል ለህዝብ ፍቅር ስል ህዝብን ለማስተናገድ ብቻል ስል የዩኒቨርሲቲ ተማሪዎችን አግኝቼ መልእክት ለማስተላለፍ ስል ይጃል አላደርገውም ዛሬ ለምሳሌ ዛሬ ደብረ ማርቆስ ተጠርቻለሁ ምረቃለ የዘይት ፋብሪካ ምረቃለ ስለዚህ እንድበር ወደዛ እና እንደሄድ ተጠይቀያል እንብኝ ያልኩት ወዳቻለሁ አከብራቻለሁ ግን አልልም ምክንያቱም ጥላቻው ሰፊ ሆኗል ልቤን እግዚአብሔር እስከሚያሳይ እውነቴን ፈጣሪ እስከሚገልጽ እውነቴን ትውልድና ጊዜ እስከሚገልጽ ድረስ አልንቀሳቀስም ብዬ ቀርቻለሁ በገን ደስ ይለኝ ነበር
በጣም አይቻላቅም ማርቆስ አካባቢ ያለውን ቦታ ባዩ በጣም ደስ ይለኝ ነበር ቦታ ማየትም ነው ሀገርንም ማወቅ ነው ከህዝብም ጋር መተዋወቅ ነው ግን ቀረው ስለዚህ እስከዚህ ድረስ የውሳኔ ሰው ነኝ ቢሄድ እንዴት ደስ ይለኝ ነበር ብድግ ብዬ ተነስቼ ብሄድ እዚህ ላይ ጥሪ ተደረገልኝ አልሆ አይሆንም እጅግ ወዳችኋለሁ እጅግ አከብራችኋለሁ ግን አንድ ሰው ቢያስቀይመኝ በተፈጥሮ ይቀያም አልችልም መደፈር አልፈልግም ስለዚህ አንድ ሰው ቢያስቀይመኝ በጣም ላስቀይመው ይችላልው ያ ደግሞ ወደ መጥፎ ነገር ሊመራ ይችላል ለዚህ ስል እንደ ተዋደድኩ ቀን መጥቶ እውነቴ ላይ ፀሐይ እስከሚወጣ አምላክ እስኪፈርድ አምላክ እውነቱን እስኪናገር ሁሉ ጊዜ ነው ማለት ነው አምላክ ይፍረድብኝ ብለው በንጽህና ስለምተማመን ነው ልቤን ስለማውቀው ነው ህሊናዬን ስለማውቀው ነው ባለቤቱ ያቀለለውን አሞሌ ባለዳ አይቀበለው ባለዳ አይቀበለው ስለዚህ በዚህ ምክንያት ነው እግዚአብሔር ያክብርልኝ ጨርሳለሁ ካልኩ በኋላ እንደገና አሰፋውት ክብሩልኝ ደናውን